እና እሱን ለነግሪ ነው እዚህ ድረስ የመጣሽው? እሱን ለነግሪ አይደለም የሞተ ተጉዳ እንጂ አንቺ ምን ሆነሽ? ጭራሽ አምሮብሻል። ባልሽንም ያጣሽኳት መስይ አልገባ። በቃ ችግር የለውም። በተመረኩበትም ባይሆን እኮ ማንኛውም ስራ መስራት ይችላል። ብቻ አንተ ስራውን ስጠኝ፣ እኔ ምንም ነገር ምን እሰራለሁ። ችግር የለውም። ይኸውልሽ ሀቢባት፣ ይሄ ትልቅ ድርጅት ዝም ብሎ አንድ ሰው እንደፈለገ የሚያሽከረክረው ድርጅት አለ። የራሱ የሆነ ቦርድ አለ። የቅርብ ሰዎችን መስሪያ ቤት ውስጥ አስገባህ ማለት እኮ አለቀ። በቃ እሳት ላይ ቤንዚን እንደማከትከት እኮ። አይናቸው አይቻልም፣ አይንናሳቸው አይቻልም። ምቀኞች እኮ ናቸው። የሆነ ነገር ግን ታውቃላችሁ? ምንድን ነው? እናታችሁ ማለት ነው እኛ ጋር እንደምትሰራ ታውቃላችሁ? ምን? ኧረ ማዬ እንደዚህ አትሰራም። እሷ እኮ ተቀጥራ ነው የምትሰራው። ይሄ ቦታ ነው የምትሰራው እሷ። እንዲህ አታውቁም እንዴ? እስካሁን አልነገረቻችሁም? የማውቅ የምናገር ሲጀመር እኮ የምትሰራው ተቀጥራ ነው እንጂ እኮ የሰው ቤት አትሰራም። አይ እሷ አልነገረቻችሁም፣ ዋሽታችሁ ይሆናል መሰለኝ። እንዴ እናት ልጁ እንደምናሻል ያዋሽ ትራንስፖርት አያስፈልግም። አንድ ነገር ግን ሳልነግር ሄዳል። አረ ግን አላመናችሁኝም፣ ደረቃችሁብኛ። እሺ ነገ ከምትመጣበት ሰዓት እኛ ቤት ወስጄ ልብስ ስታጥብ እናያታለን። ይኸው ልብሴን ራሱ እሷ አላታጠበችልኝ። እሺ በቃ ችግር የለውም፣ ግን እናታችን ብዛ የሚሰራ እንደማሰራ እኛ እርግጠኛ አያቷት። ይኸው እናታችሁ ወደ እኛ ቤት እየሄደች ነው። ሳትገባ ቶሎ መድረስ አለብን። እሺ አያቷት። አሁን ወደዚህ አጠፍ ብላ ስትገባ ትታየ ያቻት ያቻት ትታያችሁ። አሁንስ አላመናችሁኝም? ለሌላ ጉዳይ መታዘዝ ወይም ደግሞ እናትሽ ፕሮግራም ኖሮባት ልታግዛት መጣ። እሺ አሁን እሺ፣ ባለፈው ለታ ቢሮ አላችሁኝ። ይሄ ነው ቢሮ። እሺ አቤት። ፕሮግራም ካለ እኔ ሲላውቅ አልችልም። እኔ እኮ አውቃለሁ። እንዴት አላውቅም? አይ ፕሮግራሙ እንኳን ባይኖር በቃ አንዳንድ ነገሮችን ልታግዛት መጣ። እሺ ማሳመኛ ልንገራችሁ። ቅዳሜ ውሃ ይመጣል መቼስ። ከዛ በኋላ ልብስ የሚታጠበው ብዙ ሰው ልብስ የሚያጥበው ቅዳሜ ነው፣ ውሃ በሚመጣበት ሰዓት። እናትሽ እኮ አሁን ቅዳሜ የምትመጣው እኮ እኛ ጋር ልብስ ልታጥብ ነው። እንደውም ዋነኛ ስራዋ ቅዳሜ እኛ ጋር የምትመጣው ስለማጠብ ነው። አሁን ሳላመናችሁኝ? አይሁንም በቃ። እንደዚህ ማታምኑኝ ከሆነ እኔ መጨረሻ ጊዜ ነው። በቃ እናታችሁን እንጠይቃችሁ ታረዷት ወይ ዘመ ቻ በቃ ነው ይሄ ነው ቻ። ኪራ ይሄ ነገር ግን እውነት ቢሆንስ? ምንስ ከሆነ ለምን? አይ እኔ ግን ማማን ጠይቀናት እውነቱን ብንረዳ ይሻላል። በቃ እንጠይቃታለን። አዎ እንደዛ ይሻላል። ኪራ ግን ማሚን ስለ ስራዋ መጠየቃችን ትክክል ነው ብለሽ ታስቢያለሽ? አትናደድብንም? ለምን ትናደድብላለች? ሰሊማ ያለችንን ይዘን በጥርጣሬ ከምንኖር እናታችንን ጠይቀናት በእውነተኛነት ብንኖር አይሻለን? ይሻላል።
السلام عليكم. وعليكم السلام حبيبي، انت ليش؟ الحمد لله. انت ليش؟ تمام الحمد لله. الو الو دنا انا طيب ليش؟ تمام الحمد لله ما شاء الله. من حبيبي كيف يوم تشنو ዛሬ ቀዳሜ አይደለ? ለወጣባ ነበርችብኝ እዛ እጃ ተጣጣባ አድርጌ እየመጣሁ። አንቺ ፕሮግራም አክሰኝ ነው ካንቺ ጋር ያለኝ ፕሮግራም አክሰኝ ነው አይደለ? አዎ ሀቢባይ። በቃ ሰኞ ላይ መጥቼ ያው ሀውስ ለማያስተማምን ደርቢሎችን ሞላላለሁ። አረ እሱንማ ሞላላለሁ ሀቢባይ። አላህ ይስጥልኝ። አመሰግናለሁ። ግን ሀቢባይ ስራው ለልጆች እየጠቀመሽ ነው? አዎ አልሐምዱሊላህ። ያው እኛ እኮ ትንሽ ሰበብ ማድረስ ነው የሚጠበቅብን። ረዛቁ እሱ እኮ ነው። ያው ከዲካምሽ አንጻር እኮ ብዬ ነው። ብስቅልቅል ሀቢባዬ ገላተሻል፣ ብስቅልቅል ብለሻል፣ እንደ በፊቱ አይደለሽም። አልሐምዱሊላህ ረቢል ዓለሚን። የዛሬን እንግዲህ እያኖረን ነው፣ የነገውን ደግሞ እሱ ነው የሚያውቀው። አልሐምዱሊላህ ረቢል ዓለሚን። ጥሩ እየሄደ ነው፣ ጥሩ እየሰራው ነው። አፍያ ሰጥቶኝ፣ ሀያት ሰጥቶኝ፣ ብስቅልቅል ብዬስ ቢሆን ልጆችን ካሳደግኩኝ ምን አነሰኝ? አልሐምዱሊላህ ከዚህም ያነሰ ህይወት እኮ የሚኖረዋሉ። ፋይዛዬ ልግባ ነይራን ቤት ስለሆነ ትገቢ። ዛሬ ቤት ናቸው እንዴ? አዎ ዛሬ ክላስ የለም። አዎ ዛሬ ዳር ቅዳሜ ነው። ዛሬ አዎ ቤት ናቸው። ማክሰኞ እንገናኝ ኢንሻአላህ። እንገናኛለን ሀቢባ። ያለ ለዛ ሄባዬ ሄሩ ሰላም አለይኩም። ወአለይኩም ሰላም። ልጆች እንዴት ናችሁ? እንዴት ናችሁ? ምን ልጆች ፈዛችሁ? አልሳ አል ዋ ይቡይ ዋ እንዴት ናችሁ? እህ ሰላም አላችሁ? ምን ናችሁ ፈዛችሁ? አልሳ አራይ ደና ነኝ። ምን ይባያሙሽ? አረ አላማሚ እርባችኋል? አይ አራበን ማሚ፣ አንድ ነገር ግን ልንጠይቅሽ እንፈልጋለን። ማለት የት ውለሽ ነው የመጣሽው? እንዴ ስራ ነው ልጆች እኮ። የት አንቺ ግን ስራሽ ምንድነው? ስራሽ ምንድነው? ምን አይነት ጥያቄ ነው በዛሬ የምትጠይቁ ልጆች? ስራ ነው ማማ። ሰሊማ በተደጋጋሚ እየነገረች ነው፣ አሳይታናለችም ዛሬ ባይናችን በብረቷ ይተነሻል። ስለዚህ ሳታሺ ሁሉንም ነገር ንገሪኝ። እኛ በንግግር ነው የምናምነው። ስራሽ ሰሊማ እነሱ ቤት እንደሆነ ቤት እንደምትጠርጊ፣ ሽንት ቤት እንደምታጸጂ፣ እንዲሁም የእሷን ልብስ እንደምታጥቢ ጭምር ነግራናለች። በዛ ላይ ደግሞ ጎበዝ ናት ስትለን ነበር። እውነቱን ካንቺ ማወቅ ፈልጋለሁ። እንገድ ሁሌ በጥርጣሬ ከምንኖር እውነቱን አውቀን መፍትሄ እንፈልግ። በመጀመሪያ እንዲህ አይነት ስሜት እንዲሰማችሁ ታደረኩኝ በጣም ይቅርታ አድርጉልኝ። ሁለተኛው ነገር ደግሞ የዋሸዋችሁ መስሏችሁ ከሆነ ተሳስታችኋል። እኔ አልዋሸዋችሁም። መጀመሪያውንም ስራ እንደምሰራ እንጂ የት እንደምሰራ ያልነገርኳችሁ ስሜታችሁ እንዳይነካ ብዬ ነው። ስራ ግን ክቡር ነው። ማንኛውንም አይነት ስራ ብሰራ ምንም ነውር የለውም። ታዲያ እዛ መስራቴ ነው እንደዚህ ያሳዘናችሁ? ምን ችግር አለው ልጆቼ? ስራ ክቡር እንደሆነ አታውቁም? ማማ እኛ ስራውን ንቀነው አይደለም እኮ። የመናቅን ስሜት ራሱ የለብን። ግን አንቺ የምታወጪውን ጉልበትና ለእኛ ብለሽ የምትለፊውን ነገር ብቻ ሳውቅ በቃ ውስጥ የተነካና አዘን። የእኔ ቆንጆ ምንም ያን ያህል ከባድ ነገር አይደለም። እቺ ትንሽ ነገር ናት። ለእናንተ ማድረግ ካለብኝ ትንሿ ነገር ነች። ደግሞም ግዴታዬ ነው ልጆቼ። እናንተ ነገ ተምራችሁ አድጋችሁ ደግሞ ትልቅ ቦታ ስትደርሱልኝ ያኔ እኔ እንደፈለኩኝ አርፌ መኖር እችላለሁ ማለት ነው። እሺ ውዶቼ። ማማ ለዚህ መፍትሄ የሚሆን አንድ ሀሳብ አለኝ። እኛ ትምህርታችንን እናቋርጥና ማስቲካ እና ሶፍት ምናምን እየሸጥን እንስራ። እንዳታስቡት ፈጽሞ ትምህርት ቤት ማቋረጥ አይቻልም። እናንተ ስለዚህ ነገር መጨነቅ የለባችሁም አልኳችሁ እኮ ልጆቼ። ይህም ትምህርት ቤት ማቋረጥ ነው የምትሉት? አይማ እንደዛ ማለታችን ሳይሆን ከትምህርታችን በኋላ ግማሽ ቀን ቢያንስ መስራት እንችላለን። እናንተ አሁን ስለ ገንዘብም ሆነ ስለ ስራ፣ ስለ ኑሮ የምትጨነቁበት እድሜ ላይ አይደላችሁ። ይልቅ እኔን የምትወዱኝ ከሆነ ምን ማድረግ እንዳለባችሁ ልንገራችሁ። ትምህርታችሁን በአግባቡ መማር፣ ቁርአናችሁን መጥራት፣ በቃ ይሄው ነው። እናንተ ፎከስ ማድረግ ያለባችሁ ትምህርታችሁ ላይ እና ቁርአናችሁ ላይ ብቻ ነው። እኔ ምንም አልከበደኝም።
ለልጆቼ የማደርገው ነገር ደግሞ ፈጽሞ አይከብደኝም። ኢንሻአላህ እናንተ ተምራችሁ ነገ ትልቅ ቦታ ላይ ትደርሳላችሁ። ያኔ ደግሞ እናንተ እኔ እንድኖርላችሁ የምትፈልጉትን አይነት ኑሮ ታኖሩኛላችሁ። በድጋሚ ስለ ስራ እንድትጨነቁ መሆን እንድታነሱብኝ አልፈልግም። ማይ እኛ እንደሰብ ሊደርሰናል። ይሄንን ግን ፈጽሞም ቢማለት አትቺ። አዎ አንቺ ይሄንን ስራ እንድትሰሪ ምንፈቅድልሽ እኛ በመናቀርበው ሐሳብ ስትስማሚ ብቻ ነው። ድንኖስ የመንግስት ትምህርት ቤት መግባት አለብን። ማማዬ ላንቺም እኮ የስራ ጫና ይቀንስልሻል። እማ ለግል ትምህርት ቤት የምታወጪውን ወጪ ለመንግስት ትምህርት ቤት ለማታወጪው ስራሽንም ይቀንስልሻል ድካምሽንም ይቀንስልሻል። ቁርስና ምሳ እዛ ስለሚያበሉት የምትቸገሪው ራት ብቻ ነው ማለት ነው። አንደኛው ብቻ ደግሞ አቆራለሁ። ልጆቼ ለካ እንደዚህ ያድጋችሁልኛል። ካለበለዚያ ግን ማማዬ ትምህርታችንን እናቋርጠን ስራ እንሰራለን። አይሆንም አልኩሽ ልጄ፣ እሱ ጨርሶ የማይታሰብ ነገር ነው። ልጆቼ ትምህርት ቤት መቀየር እኮ ቀላል ነገር አይደለም። እዛ ያሉ ጓደኞቻችሁን በሙሉ ታጣላችሁ። አዲስ ጓደኛ መፍራቱ፣ የአስተማሪዎቻችሁ መቀየር፣ የአካባቢው ሁሉም አዲስ ነው የሚሆንባችሁ። ማማዬ ስለ ጓደኞቻችን አትጨነቂ። ባህሪ ካለን እኮ ብዙ ጓደኛ ማፍራት እንችላለን። የግል ትምህርት ቤት ከነበሩን ጓደኞቻችን በጣም እጥፍ የበለጡ ሰዎችን ልናገኝ እንችላለን። ደግሞ ስለ ትምህርት ቤቱ አትጨነቂ። ዋናው ትምህርቱ ነው። ትምህርቱ እዚህም እዛም ተመሳሳይ ነው። ዋናው ከትምህርት ቤቱ ሳይሆን ከተማሪውና ከትምህርቱ ውጤቱ ነው። ዋናው ተማሪው ትምህርቱን ማጥናቱና መከታተሉ ነው እንጂ የትምህርት ቤቱ መለዋወጥ ምንም ችግር የለም። ተማሪ ደግሞ ጠንክሮ ካጠና ጠንክሮ ከሰራ ነገ ላይ ሳይንቲስትም ሊሆን ይችላል፣ ዶክተር፣ አስተማሪ፣ ፓይለት፣ በቃ የፈለገውን የፈለገበት ደረጃ ሊደርስ ይችላል። ስለዚህ የመንግስት ትምህርት ቤት ታስገቢናለሽ፣ እኛም ቁርአናችንን እናጠናለን፣ ትምህርታችንን እናጠናለን፣ አንደኛ ወተን እናኮራሻለን። እንጃ ልጆቼ፣ እንጃ አላቅም። ትምህርት ቤት መቀየሩ ቀላል የሚሆንላቸው አልመሰለኝም። ማማ እንደነገርኩሽ ከትምህርት ቤቱ ችግር እኮ አይደለም፣ ከተማሪው ጥንካሬ ነው። ተማሪው ጠንክሮ ካጠና የፈለገበት መድረስ ይችላል። ይቡይስ እኔም እንደዛው ነው ማስበው። ዋናው የተማሪው ብርታት ነው። ለኔ ብላችሁ እንደሆነ ልጆች አንደኛ ወጥቼ ደግሞ አኮራሻለሁ። ትምህርት ቤቱ ሳይሆን ዋናው ተማሪው ነው ያላችሁት? አቀነ ልጆች እስኪ ላስብበት ትንሽ ጊዜ ስጡኝ። ካለበለዚያ ግን ማማዬ ትምህርታችንን እናቋርጠን ስራ እንሰራለን። በቃ ቆሙ ልጆቼ፣ እንደዛ የሚባል ነገር የለም። ትምህርትን ማቋረጥ የሚባል ነገር አይታሰብም። ልጆቼ ይህን ሀሳቢዎች እድግ በሉልኝ። አላሁ የኔ መመኪያ መጠጊያ መጠጊያ